ጤና ይስጥልን እንደምን አላችሁ ለኔ ቻናላችን ቤተሰቦች ይሄ የናንተ ኢትዮ ቨርሳታይል ኢቪ ነው ሰዓቱ ደግሞ የተመረጡ ጎችና ትረካዎችን የምናቀርብበት ኢቪ ትረካ ነው ባለፈው ሳምንት ክፍል 23 ማቅረባችን ይታወሳል በዛሬው ትረካችን ያና ማስተውሻ ክፍል 24 ዘንላችሁ ቀርበናል ለቻናላችን አዲስ ኖት ሼር ላይክ እና ሰብስክራይብ ማድረጉን አይዘንጉ ያና ማስተውሻ ክፍል 24 እንደሚከተለው ይቀርብላችኋል መንፈሴ ምን ያህል ጠንካራ እንደሆነ አውቃለሁ ኪቲ የናንቺን በደንብ ታውቂያለሽ አብዛኞቹን ሸክሞችን ያለማንም ረዳትነት ራሴን ችዬ መሸከም እችላለሁ የትኛዎቹንም ችግሮችን ለማንም ማካፈል አላውቅም እናቴ ላይ እንኳን የሙጥኝ የተንጠላጠልኩበት ጊዜ አለ አይመስለኝም ምንም ይሁን ምን የራሴን ጣጣ ራሴ ስወጣ ኖርኩ ልጅ ነኝ አሁን ግን ምን እንደነካኝ አላውቅም የሱን እርዳታ ክፉኛ እየተመኘሁ ነው ያለሁት እውነቴን ነው ኪቲዬ ይሄኛው ችግሬስ ካለርሱ እርዳታ ልወጣ የምችለው አይነት አልመሰለኝም እናም ይህንን በሐሳብና በናፍቆት ያበጣናቴን አንድ አፍታ ትከሻው ላይ ደገፍ አድርጌ ጨርሶ ሊሰባብረኝና ሊያደቀኝ ያለውን ሸክሜን ባጋራው እንዴት ደስ ባለኝ ሌላው መርሳት ያቃተኝ ቀን ከሌሊት እየተበጠ ያለ ነገር ደግሞ ምን መሰለሽ ያ ፒተር ዊልሰን ያየሁበት ህልሜ ፈጽሞ ከአእምሮዬ ሊወጣልኝ አልቻለም አዎ ኪቲዬ ያ ህልም እንደማንኛውም ቅዠት የማይጨበጥ ይሆንም በጣም ደስ የሚል ለመጀመሪያ ጊዜ አዲስ የተፈጥሮ ሚስጥር የገለጸችልኝ ቡግ እንዳለ እልም ያለብኝ አጭር አለም ነበር ግን ታዲያ ፒተር ፋንዳንም እዚሁ አጠገቤ እያለ ያው የቅዠት ያህል ነው አልጨበጥ እያለኝና እያሳቀቀኝ ያለው አይገርምሽም እንዴት ነው እሱ ሲበልጥ ሊቀርበኝ ሊነካኝ የማይጓጓ እውነት አይናፍቅነቱ ብቻ ነው ወይስ አይናፍቀውም ናፍቅሬን በተገቢ መንገድ ይህን ያህል ጊዜ እየፈጃለሁ ወይስ ምናልባት እኔ ያላወቅኩበት የተለየ ችግር ይኖርበት ይሆን ለምንስ ነው ብዙ ጊዜ አብረን እንድንሆን እኔ ላይ የሚታየውን ያህል ፍላጎት እሱ ላይ የማይታየው ምናልባት ስሜቱን ላለመጉዳት ያህል ብቻዬን እንዴ እየተቸገረልኛለሁ ኦ ፒተር ምን ነው ይህን የተልጉለጉም አንደበትን እንደምታደርግ አድርገህ ብታላቅቀውና ብትገልጽልኝ ለማንኛውም ኪቲ ያለኝ አማራጭ አንድ ብቻ ነው በባዶ ሜዳ ብቻዬን ማማረሬንና መነጫነጩን ትቼ በትዕግስት መጠበቅ ምሬትና ንጭንጭ ለማን በጀ ይልቁንስ ጥርሴን ንክስ አድርጌ ያቺ የምመኛትን ቀን እስክትመጣ ሁሉንም ነገር እስካሁን በነበረበት ሁኔታ መቀጠሉ ነው የማያዋጣኝ ደግሞም ይውል ያድር ይሆን እንጂ እሱም እንደኔ የሚሆንበት ቀን መምጣቱ እንደማይቀር እርግጠኛ ነኝ ትቼ ማልተው ነገር ነውና እስከ መጨረሻው ጠብቀዋለሁ ሰኞ ሚያዝያ 3 1944 ውድ ኪቲ ዛሬ ኮትሮ ለጌት ያለው ሪል ነግርሽ ነው የዚህ ቦታ መጋገባችንን በአጠቃላይ ምን እንደሚመስል ብዙ ጊዜ ስለምግብ የማላወራሽ እንብዛም አስፈልጊ መስሎ ስለማይታየኝ ነው አሁን ግን ከምንም በላይ አስፈልጊና በጣም አስቸጋሪ የሆነ የመጣውን ጉዳይ እሱ ስለሆነ ቢያንስ ለዛሬ ዘርዘር አድርጌ ልንገርሽ የምግብ ጥያቄ ለርስትነት የሚያበቃ ያህል የጎላ ችግር የሆነ የመጣው እዚህ በሚስጥራዊ ቤት ውስጥ ብቻ እንዳይመስልሽ በመላ ሆላንድ በመላ አውሮፓ ከዛም ባሻገር ነው እዚህ ቦታ እስካሁን ባሳለፍናቸው 21 ወራት ውስጥ ያለፍንበት የምግብ ውደት የለም ልችላለሁ ምን ለማለት ፈልጌ እንደሆነ በጥቂት ጠቂቃዎች ውስጥ ግልጽ ይሆንልሻል የምግብ ውደት ስል ለተወሰነ ቀናት ምናልባትም ሳምንታት ከአንድ የተወሰነ የምግብ አይነት ውጪ ምንም አይነት ሌላ ምግብ በመሃል ጣልቃ ሳናስገባ ስንመገብ የምንቆይበት ጊዜ ማለቴ ነው ለምሳሌ አንድ ሰሞን ለረጅም ጊዜ ከድንች ውጭ ሌላ አይነት ምግብ ለአይናችን እንኳን ርቆን ነበር ነጋ ድንች ጠባ ድንች ቁርስ ድንች ምሳ ድንች ራት ድንች ድንች ጥብስ ድንች ቅቅል የድንች ሾርባ የድንች ገንፎ የድንች ቂጣ የድንች ሰላጣ ወሬሽ ድንች ስራሽ ድንች ምግብሽ ድንች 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 ቀሪውን እድሜሽን ሙሉ የድንች ዘር ባያስሽና እስከ መቼም ድረስ አንድ ሰሞን ደግሞ ተረኛው ቦሎቄ ይሆናል ጠዋት ቦሎቄ ማታ ከቦሎቄ ሌላ የህል ዘር ማየት አይቻልም እሽግ ቦሎቄ ብትን ቦሎቄ እሸት ቦሎቄ ደረቅ ቦሎቄ ነጭ ቦሎቄ ቀይ ቦሎቄ ጥቁር ቦሎቄ ሽንጉርጉሩን ቦሎቄ ደቃቅ ቦሎቄ
አንኳሩን ክብ ጠፍጣፋ ቡሉቂ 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 ከዛ ደግሞ ባቄላ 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 ከዛ አተር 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 ከዛ ስፒናች ኪያር ቀይስር ስዊትስ እንዳይብና ሶክሮ ወዘተ ወዘተ ናቸው። ለምሳሌ ሁሉ ቀን ምሳና ራትሽን የሶክሮት ማዓዛ ስታሻምጪ መሰንበት እንዴት የሚያገርሽ ነገር መሰለሽ። ከራዋሽ ግን ምን ታደርጋለሽ ክትይ? ከመሞት መሰንበት ካሽ ታደርጋለሽ? አው ከሁለት አመት በፊት ሚሊየነር የነበረን ብትሆኝ እንኳን አሁን ግድሽን ታደርጋለሽ። ታዲያ እዚህ ሰሞን ለየት የሚያደርገው ምን መሰለሽ? መላውን አምስተርዳም ባንድ ድርግሽ እየዞርሽ ብታስሽ ያልተበላሸ ወይም የመበያ ጊዜ ያላለፈ ምንም አይነት ነገር አታገኝም። ይህ የኛ ብቻ ሳይሆን የውጭም ሰው ችግር ነው። እናም የሰሞኑ ምሳራታችን ምን እንደሆነ ዘርዘር አድርጌ እንድነግርሽ ከፈለግሽ በየወሩ ቦሎቄ በተለያየ መልኩ የነቀዘ ባቄላ የተለያየ መልኩ የሞቀ ሞቀ ቲማቲም የተሰራ የአተር ሾርባ ቆዳው ከተሸበሸበና ጫን ጫን ስትዩ እንደ ኩላሊት ከሚዋልል ድንች የተሰራ ሾርባ ገንፎ ቂጣ ሰላጣ የጠወለገ ካሮት እንደ ጨርቅ የተንዘለፈፈ ጎመን ወዘተ ብቻ ባጭሩ ኪቲ ከጨው በቀር ያልተበላሸ ነገር ማግኘት የማይቻል ጊዜ ነው ብልሽ ያጋነርኩ እንዳይመስልሽ። እዚህ ቦታ ከመጣሁበት ጊዜ አንስቶ ትምህርቴን ላለመርሳት ሆነ በአጠቃላይ እውቀቴን በተለያየ አቅጣጫ ለማሳደግ ስል ብዙ እንደማጠና ብዙ እንደምጽፍና ብዙም እንደማነብ ታውቂያለሽ። አሁን ግን አንድ እንግዳ ሐሳብ በእጅጉ እየረበሸኝ ነው። ይህ ሁሉ ድካሜ ለምን ነው የሚል ተስፋ መቁረጥ አይነት ስሜት ሊመላለስብኝ ይኸው ቀናት አለፉ። ምክንያቱም ከዚህ ቦታ ወጥተን የቀድሞ ህይወታችንን በነፃነት ለመቀጠል ያስችለናል ብለን ተስፋችንን እንጣልንበትና ከዛሬ ነገ ይያለን በጉጉት የምንጠብቀው የህብረ ብሔሩ ጦር በጀርመኖች ላይ ወረራውን ከሚከፍትበት ጊዜ ጭራሹን እንደ ፍርድ ቀን እየራቀ ቀድሞ ነገር እውን ለመሆን የመቻሉ ነገር ይበልጥ አጠራጣሪ የሆነ እንዲያውም አንገሽገሽና የሚያሰለች የጥንት ዘመን ልጆች ተረት እየመሰለ ጨለማው እንጂ የብርሃኑ ጭላንጭል እንኳን እንዳይታይ ያደረገኝ ነው። በዚህ አይነት ስሜት ውስጥ ሆነሽ ለነገ የምትዩ ነገር መስራት እንዴት አስቸጋሪ መሰለሽ? ወነቱን ነገርን ካልሽን ግዴ መራርበት ሁሉ ተጀምሮ ጦርነቱ እስከ መስከረም ካልጠናቀቀ በዚህ በኋላ ነጻ ብንወጣ እንኳን ትምርቴን ለመቀጠል አልፈልግም። ይታይሽቲ ከጓደኞቼ በሁለት አመት ወደ ኋላ ቀርቼ እድርስባቸዋለሁ አለል ነገር ቆመው እንደማይጠብቁኝ ታውቂያለሽ። አደራውን ይሄ ጦርነት ከመስከረም እንዳያልፍ በተረፈ በየዕለቱ ክፍቶችን ሁሉ እየሞላልኝ ያለው በትክክል ገምተሻል ግዴ ፒተር ነው። ሁሉም ነገር እጅ ብለውኝና ከሰው በታቾኝ እስካልኩበት እስካለፈው ቀዳሚ ድረስ የቀን ሐሳቤ ሆነ የሌሊት ህልሜን ፒተር ብቻ ነበር። ቀዳሚለት ግን ከየት መጣሳለለው ምን ጉዳይ እንደደረሰብኝ እንጃ እንድች በሆነ ባሉና ሆድ ሲብሰኝና መፈጠሪን ስረግም ነበር ያልኩት። የሚገርም እኮ ነው ግዴ ለምን ይሆን አንዳንድ ቀን ምንም የተለየ ነገር ሳይፈጠር እንዲሁ ከመድር ተነስቼ በትንሽ በትልቁ ሆድ የሚብሰኝ። አሁን ለምሳሌ ያነለት ማለትም ቅዳሜ ፒተር አብሮ የመሆኑ እንኳን እንደወትሮ ዘና ሊያደርገኝ አልቻለም ነበር። ፒተር ልክ እንደማንኛውም ጊዜ ነበር እያወራኝ እያጫወተኝ የነበረው። እኔ ግን በደቂቃው የአይኖችን ግድብ ጥሶ ሊፈስ ይተናነቀኝ የነበረውን በይን ለማቀብ ስታገል እምብዛም አላምዳምጦም ነበር። ይልክ ከዛ በኋላ ካቶ ፋንዳን ጋር በሎሚ ፓንች በተነሳቀል ጥቂት ተሳሳቅን። ቀኑን ሙሉ ለመጀመሪያ ጊዜ የደስተኝነት ስሜት ታየብኝ። ወዲያው ግን ገና ብቻዬን ከመሆኔ እንደገና ድብት ታለኝና እስኪወጣልኝ ማልቀስ እንዳለብኝ ታወቀኝ። እናም በሌሊት ልብሴ እንደ ጀርቦንኩ ከመኝታዬ ሸርተት ብዬ ወደ ወለሉ ወረድኩና መጀመሪያ ረጅሙን የመኝታ ሰዓት ጸሎትን በተገቢው ጥሞና አደረስኩ። ከዛ ጉልበቶቼን አጥፌ እጆቼን በእግሮቼ ዙሪያ አቆላልፌና ፊቴን ጉልበቶቼ መሃል ወሽቄ ሊጠወለል ላይ እንደተቀመጥኩ እየዬ ማስነካት ጀመርኩ። አቀማመጤን ብታዩ ልክ ማህፀን ውስጥ እንዳለ ሽል ጥቅልል ብዬ ነበር።
በመጨረሻ አንድ ጊዜ ደህና አድርጌ በመንሰቅሰቅ ሳሳረገው አንዳሽ ነገር ከላይ ላይ ወረደልኝ አይነት ቅልል አለኝ። ድንገት አንድ ቸው በሆነ ምክንያት ወደ ክፍሉ ከገቡ እንዳይወብኝ ብዬ እንባዬን ቶሎ አጠረኩት። ከዛ በዝግተኛ ድምፅ ለራሴ የማበረታታቻ ቃላት መናገር ጀመርኩ። አይዞሽ አይዞሽ አና፣ ያልፋል፣ ሁሉም ያልፋል፣ አይዞሽ አይዞሽ። አመቺ ባልነበረው አቀማመጤ ላይ ድካም ተጨመረብኝ መሰለኝ ሳላስበው ወደ ጎን ፍንግል አልኩና ከመኝቴ የጎን ጠርዝ ጋር ተጋጨሁ። ይህኔ እንደምንም ታግዬ ቀና በማለት እንደገና መኝቴ ውስጥ ገብቼ ጋደም አልኩ። የከተማው ሰዓት 4:30 ደወለ። እንቅልፍም እንደፈራው ብዙም ደጅ ሳያስጠናኝ ተቀበለኝ። ያስቀያሚ ቅዳሜ ማለፈ እና ኪትዬ አሁን በአጠቃላይ አነጋገሬ ኦኒ ልልሽ ይችላለሁ። መንፈሴም ወደ ወትሮ ጠንካሬ ተመልሶልኛል። ስለዚህ የጀመርኩትን ሁሉ በትጋት መቀጠል አለብኝ። እውቀቴን የበለጠ ለማሳደግ ተራና መደዴ ሰው ሆኜ ላለመቅረት ጋዜጠኛ የመሆን ምኞቴን እውን ለማድረግ እጅግ ለሁሉም የሚቻለኝን ያህል መጣር አለብኝ። አዎ ኪቲ፣ ከምንም በላይ የምፈልገው ጋዜጠኛ መሆን ነው። የስነ ጽሁፍ ችሎታ እንዳለኝ ያውቃለሁ። ከጻፍኳቸው ልብ ወለዶች ቢያንስ ጥቂቶቹ ጥሩ ሊባሉ የሚችሉ ናቸው። ዲያሪ ላይ ስለ ሚስጥራዊ ቤት በአጠቃላይ ገጽታ የገለጽኩበት መንገድ ስነ ጽሁፋዊ ውበት ቢያጣም እንዳልሆነ ነው የሚሰማኝ። ያም ሆነ እውነተኛና ዘላቂ የስነ ጽሁፍ ተሰጥቶ ይኖረኝ አይኖረኝ ግን ገና ወደፊት የሚታይ ነው። እስከ ዛሬ ከጻፍኳቸው ሁሉ የሔዋን ህልም የተሰኘው ተረት መሰል ልብ ወለዴን ያህል የወደድኩት የለም። በጣም የሚገርምሽ ነገር ደግሞ ታሪኩ ከየት እንደሚመጣልኝ ለእኔ ለራሴ እንቆቅልሽ ነው የሆነብኝ። ምክንያቱም ጨርሶ ስላልነበርኩበት ጊዜና ቦታ የሚተርፍ ጽሁፍ ነው። ከዚህ ሌላ የጌዲ ህይወት የተሰኘው ልብ ወለዴም በጣም ብዙ ደስ የሚሉ ነገሮች አሉበት። በአጠቃላይ ሲታይ ግን ወጥነት የሚጎለው ደካማ ስራ እንደሆነ ነው የማምነው። በነገራችን ላይ ኪዲ፣ ለገዛ ስራዎቼ ሀያሲዋ እኔው ራሴ ነኝ። እንዴት አድርጌ እንደማብጠለጥላቸው አጠይቅኝ። ማንኛውንም ስራዬን አንዴ ብቻ በማንበብ ጥሩ አድርጌ መጻፌንና አለመጻፌን በደንብ ነው የማውቀው። የገዛ ጽህፍን መገምገም እንዴት ደስ የሚል ስሜት እንደሚሰጥ የማይጽፍ ሰው በትክክል የሚያውቅ አይመስለኝም። ድሮ ስል ትንሽ እንኳን ባለመቻሌ በጣም አዝንና እቆጭ ነበር። አሁን ግን ቢያንስ መጻፍ እንደምችል ማወቅ የሚሰጠኝን ደስታ በቃላት ልገልጽልሽ አልችልም። ታዲያ ይህ ያለኝ የምለው የስነ ጽሁፍ ተሰጦ እኔ እንደማስበው ተቀባይነት ያላቸው መጽሐፍትን ወይም ደግሞ የጋዜጣ አርቲክሎችን ለመጻፍ የሚያበቃኝ ሆነ ባይገኝ እንኳን ግድ የሚሰጠኝ እንዳይመስልሽ። የቀረው ቢቀር ለእኔ ለራሴ መጽሐፍ ማን አባቱ ይከለክለኛል? በእያንዳንዱ ዕለት ብቃቴን በአንድ ደረጃ እያሳደግኩ መቀጠልን የምፈልገው የማማ ወይዘሮ ፋንዳን እንዲሁም የአብዛኞቹ የዓለማችን ሴቶች አይነት ህይወት ኖሬ ማለት አልፈልግም። ይታይሽ እስቲ እንዲቹ ጓሮ ለጓሮ ጓዳ ለጓዳ እንደ ዳከርሽ ኖረሽ መሞት፣ መረሳት፣ ባል ማግባትና ልጆች ማሳደግ ብቻ በራሱ በቂ ህይወት ነው ብዬ አላምንም። ከዚህ ያለፈ ቁም ነገር መስራት ፈልጋለሁ። አንድ የኔ የምለውና እድሜን ሙሉ ልጥርለት የሚገባኝ ነገር ሊኖረኝ ይገባል። በስራ ከሞትኩ በኋላ እንኳን በመንፈስ መኖር ፈልጋለሁ። ስሜ አብሮኝ እንዲቀበር አልፈልግም። ስለዚህም ለዚህ ተሰጥኦ ያደለኝን እግዚአብሔርን አመሰግናለሁ። ራሴን በራሴ ማሳደግ እችላለሁ። ስለ ማንኛውም ነገር ጥሩ አድርጌ መጻፍ እችላለሁ። በውስጥ ያለውን ሁሉ ያለምንም ነገር መግለጽ እንድችል አድርጎ የፈጠረኝን አምላኬን ከልብ አመሰግናለሁ። የተጫነኝ ችግር ምን ይሁን ከላይ ላይ ይራገፋል። ሐዘኔ ሁሉ ጥሎኝ ይሸሻል። የሞት የመሰለኝ ጽንበቴ ወዲያውኑ ያንሰራራና እንደገና ነፍስ ይዘራል። የአና ማስታወሻ ክፍል 25 የፊታችን ማክሰኞ ምሽት 2:00 ይቀርብላችኋል። ትረካውን በማቅረብ አብሬያችሁ የነበርኩት ጋዜጠኛና መምህርት ገነት መኮንን ነበርኩ። እስከዛው ሰላም።